ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ፊታችንን ስንታጠብ የምንሰራቸውን በርካታ ስህተቶችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ፊታችሁን ይህንን ቪዲዮ ከተመለከታችሁ በኋላ በዚህ መልኩ በፍጹም መታጠብ የለባችሁም፣ ጠቃሚ ትምህርትን የምታገኙበት ይሆናል። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ፊታችንን በምንታጠብበት ወቅት ጥቂት የማይጎዱ የሚመስሉ ፊትን የመታጠብ ልማዶች በቆዳችሁ ላይ ከፍተኛ ጉዳትን ያደርሳሉ። ይህም ከመጠን በላይ የቆዳ መድረቅን፣ ቅባትን ወይም ደግሞ የቆዳ መሸብሸብን እንዲሁም ያለ ጊዜው እርጅናን ሊያስከትሉብን ይችላሉ ማለት ነው። ስለዚህ ፊታችንን ስንታጠብ የምናደርጋቸውን በርካታ ስህተቶችን አሁን እነግራችኋለሁኝ። አንደኛ የተሳሳተ የፊት ቆዳ ማጽዳት ምርትን መጠቀም ነው። ፊትን መታጠብ በጣም ቀላልናም የተለመደ የዕለት ተዕለት ተግባር ይመስላል። ይሁን እንጂ ፊታችንን በምንታጠብበት ወቅት የምንጠቀማቸው አንዳንድ ምርቶች የፊት ቆዳችን ላይ ዘርፈ ብዙ ችግሮችን ሊያስከትሉም ይችላሉ። ከነዚህ የቆዳ ችግሮች ውስጥ እንደ ድርቀት፣ የማቃጠል ስሜት፣ የወዝ መብዛትናም የቆዳ መሰነጣጠቅ በቀዳሚነት ስማቸውም ይነሳል። እነዚህ ችግሮችን ለመከላከል በዋናነት ስለምንጠቀማቸው የፊት ቆዳ ማጽጃዎች ምንነትናም አዘገጃጀት ማወቅ በጣም ጠቃሚ ነው። በተለይ በተለይ የማጽጃዎቹን ይዘት አውቆ መምረጥ መቻል ያለምንም የጎንዮሽ ጉዳት የምርቶቹ ተጠቃሚ ለመሆንም ይረዳል። ሁለተኛ በተደጋጋሚ ቶሎ ቶሎ መታጠብ ነው። አንዳንድ ሰዎች ፊታቸውን አያምኑትም፣ በቀን 10 ጊዜ መታጠብም ሊቀናቸው ይችላል። በወጡ በገቡ ቁጥር ውሃ ፊታቸውን ማስነካት የዘወትር ተግባራቸውም ነው። የፊት ቆዳን በቀን 1 ጊዜ አለያም 2 ጊዜ መታጠብ ብቻ ይመከራል። ከ2 ጊዜ በላይ ፊትን ሙልጭ አድርጎ መታጠብ በአንጻሩ የተለያየ የፊት ቆዳ ችግሮችን ሊያስከትልብንም ይችላል። ችግሩ የሚከሰትበት አንዱ ምክንያት በተደጋጋሚ መታጠባችን ምክንያት የሚከሰትን ድርቀት ለመከላከል ቆዳችን ከልክ በላይ ዘይት መሰል ነገር ለማምረት ግዴታ ውስጥ ስለሚገባ ነው። ሜካፕ፣ ሰንስክሪን እናም መሰል መዋቢያዎችን የማትጠቀሙ ከሆነና ያን ያክል ላብ ፊታችሁ ላይ ከሌለ ምንም አይነት ማጽጃን ሳትጠቀሙ ለብ ባለ ውሃ ብቻ ፊታችሁን ማታ ማታ መታጠብ ይመከራል። ከጊዜ ወደ ጊዜ ቆዳችሁ ምንም አይነት መዋቢያ የማይጠቀምበት እረፍት መስጠትም መልካም ነው። ሶስተኛ ከልክ በላይ የሞቀ ውሃን የምትጠቀሙ ከሆነ ነው። ሙቅ ውሃ የፊታችንን ቆዳ ቀዳዳነት ክፍት ያደርጋል፣ ቀዝቃዛ በሌላ በኩል ደግሞ ይዘጋል የሚል የተሳሳተ አመለካከትም አለ። እውነታው ግን ፊታችን ላይ የሚገኙ ቆዳዎች ራሳቸውን የመክፈትም ሆነ የመዝጋትም አቅም የላቸውም። እንደውም በሞቃት ውሃ ከልክ በላይ ቆዳችሁን መታጠብ ከፍተኛ ድርቀት ወይም ደግሞ አላስፈላጊ የሆነ ከፍተኛ የሴበም ምርትን ሊያስከትል ይችላል። የሚመከረው ለብ ያለ ውሃ ብቻ መጠቀም ነው። በሙቅ ውሃ አትጠቀሙ። አራተኛ ከመጠን በላይ ስክራብ ማድረግ ነው። የፊት ቆዳ ላይ የሚገኙ የሞቱ ህዋሶችን ቀርፎ በተለያየ መንገድ ማንሳት ወይም ደግሞ ስክራፕ ማድረግ ተገቢ ነው። ይሁን እንጂ ይሄን በልኩ መሆን መቻል አለበት። እነዚህን ህይወት የሌላቸው ህዋሶች ለማስወገድ ተፈጥሯዊ የሆኑ ነገሮችን መጠቀም ይመከራል። ከስኳርናም ከፍራፍሬዎች የሚገኝ አሲድ ተመራጭ ቆዳን ስክራብ ማድረጊያ ናቸው። ቢበዛ በሳምንት 2 እና 3 ጊዜ ብቻ ስክራብ ማድረግ ይመከራል። ስክራብ በምታደርጉበት ወቅት ቆዳችሁ ላይ ምንም አይነት ጉዳት እንዳይደርስ ከመታጠቢያ ፎጣ ይልቅ ጣታችሁን መጠቀም ይመከራል። አምስተኛ በበቂ ሁኔታ ፊታችሁን አለመታጠብ ነው። የፊት ቆዳን በአግባቡ አለመታጠብ የፊት ቆዳ ቀዳዳዎች እንዲደፈኑ እናም ድርቀት እንዲከሰትም ያደርጋል። ጠዋት ከእንቅልፋችሁ ተነስታችሁ ስራ ለመጀመር ጥርፊያ ውስጥ ሆናችሁም ይሁን ማታ በስራ ድቅቅ ብላችሁ ወይም ደግሞ ደክማችሁ ቤታችሁ ገብታችሁ ከመተኛታችሁ በፊት ፊታችሁን በሚገባ መታጠባችሁን አትዘንጉ። ስድስተኛ የፊት ቆዳን የሚያቃጥሉ ምርቶችን መጠቀም ነው። ፓራቢንን የመሳሰሉ አርቲፊሻል ማቆያዎችን፣ መዓዛቸው ደስ የሚያሰኙ ማቅለሚያዎችን ወዘተ ባለመጠቀም ለቆዳችሁ ውለታ መዋል አለባችሁ። ሶዲየም ሎውሪል
ሰልፌት ሌላኛው ለናስወግደው የሚገባ ንጥረ ነገር ነው። ምንም እንኳን የፈራረሱ ነገሮችን ለማጽዳት ጠቃሚ ቢሆንም በአመዛኙ ቆዳ እንዲቃጠል ግን ያደርጋል። ይህ ብቻ ሳይሆን ለአንዳንድ ሰዎች አለርጂንም ጭምር ሊያስከትል ይችላል። ሁልጊዜም ቢሆን የምትጠቀሙት ምርት ውስጥ ምን አይነት ንጥረ ነገሮች በምን ያክል መጠን እንደሚገኙ ለመረዳት ሙከራ ማድረግም ያስፈልጋል። ሰባተኛ በፎጣ ፊትን መጥረግ ነው። ፊታችሁን በእጃችሁ አሻሹ እንጂ በፎጣ በፍጹም አትወልውሉ። በፎጣ ፊትን መጥረግ ወይም ደግሞ መወልወል ደስ የሚያሰኝ ነገር ቢሆንም በሌላ መልኩ ግን ቆዳን ሊልጥናም ጉዳት ላይ ሊጥልም ይችላል። ይህ ብቻ ሳይሆን በአቅራቢያችሁ የሚገኝ አገልግሎት ላይ የዋለም ይሁን ያልዋለ ፎጣን ዝም ብላችሁ አንስታችሁ አትጠቀሙ። አንድ ሰው የሚጠቀምበትን ፎጣ ሌላ ባይጠቀምም መልካም ነው። ንጹህና ለስላሳ ፎጣ መርጣችሁ ፊታችሁን ጠራርጉ። ስምንተኛ ፊት እስከሚደርቅ ድረስ መጠበቅ ነው። ፊታችሁን ከታጠባችሁ በኋላ ወዲያውኑ እርጥበቱ ሳይጠፋ ፊታችሁን ለማለስለስ የምትጠቀሟቸውን መዋቢያዎችን ተቀቡ። ፊታችሁ ከደረቀ በኋላ መዋቢያዎችን መቀባት የተቀባችሁትን ማንኛውንም ነገር የቆዳ ቀዳዳዎች ዝግ ስለሚሆኑ ወደ ውስጥ ለመግባትም ይቸገራል። በዚህ ምክንያት ፊታችሁ እንዳብለጨለጨ ሁሉ ትውሉ ይሆናል ማለት ነው። ዘጠነኛ ደግሞ ብዙ ገንዘብ ለፊታችሁ መዋቢያ ማውጣትም ስህተት ነው። ለፊት ቆዳ ጤንነት አጠባበቅ አቅም እስካለ ድረስ ምንም ገንዘብ አለማውጣት ትክክለኛ ውሳኔ ላይሆን ይችላል። ቀላልናም ተፈጥሯዊ የሆኑ ንጥረ ነገሮችን የያዙ የፊት ቆዳ ማጽጃዎችን መጠቀም ይመከራል። ከዚህ ውጪ ውድ የሆኑ ተፈጥሯዊ ያልሆኑ የፊት ቆዳ ማጽጃዎችን መጠቀም አይመከርም። ይህ ተግባር ኪስንም የፊት ቆዳንም አንድ ላይ ይጎዳል ማለት ነው። አስረኛ ዘይት ነክ ማጽጃዎችን መፍራት ነው። ዘይት ነክ ማጽጃዎችና ቅባቶች ረዘም ላለ ጊዜ መጠቀም የቆዳ ቀዳዳዎችን ይደፍናሉ የሚል የተሳሳተ እምነትም ነበር። ይህ እምነት ግን አሁን እየተቀየረ ነው። አሁን ላይ ተመራማሪዎች ቆዳን በዘይት ማጽዳት ጠቀሜታ ሊኖረው እንደሚችል በመቅለዝ ላይ ይገኛሉ። ሌላው ቀርቶ ወዝ ወይም ደግሞ ቅባት የሚበዛባቸው የፊት ቆዳዎች እንኳን በዚህ ተጠቃሚ ይሆናሉ። ዘይት ዘይትን ያሟሟል። ጥሩ የሚባሉ የቆዳ ማጽጃ ዘይቶች ቆዳ ቀዳዳ ውስጥ የሚገኙ ቆሻሻዎችን እንዲሁም ደግሞ ባክቴሪያዎችን ያጸዳሉ። የተጎዳን ቆዳ ለማከምም ይረዳሉ። በመሆኑም ተፈጥሯዊ የሆኑ የአትክልት ዘይት ይዘት ያላቸውን የፊት ማጽጃዎችን ተጠቀሙ። እነዚህ አይነት ማጽጃዎችን በቀላሉ ማግኘት የማትችሉ ከሆነ እንኳን ጥራት ያላቸውን የአልመንድናም የሱፍ ዘይቶችን እንድትጠቀሙም ይመከራል። ኮኮናትናም የወይራ ዘይት ለአንዳንድ በጥሩ ሁኔታ እንደሚሰሩ ቢታወቅም ለአንዳንዶች ግን ራሱን የቻለ ችግርን ያስከትላሉ። በቀስታ ዘይቱን ፊታችሁ ላይ በጣታችሁ ከቀባችሁ በኋላ ለብ ያለ ውሃ ውስጥ በተነከረ ለስላሳ ጨርቅ መልሳችሁ ጥረጉት። የፊት ቆዳችሁ ቀዳዳዎች በየጊዜው ፊታችሁ ላይ ቀርቶ በሚጠራቀም ዘይት እንዳይደፈን ሙልጭ አድርጋችሁ በጥንቃቄ የፊት ቆዳችሁን ማጽዳት ያስፈልጋል ማለት ነው። 11ኛ ደግሞ በደንብ ማሸት ነው። በምትታጠቡበት ወቅት በደንብ ማሸት የቆዳን መከላከያ ይጎዳልናም ብስጭትናም የቆዳ መቅላትን ያስከትላል። 12ኛ የቆሸሹ እጆችን ወይም ደግሞ የልብስ ማጠቢያዎችን መጠቀም ነው። የቆሸሹ እጆችን ወይም ደግሞ የልብስ ማጠቢያዎችን መጠቀም ባክቴሪያን ወደ ቆዳችሁ ስለሚያስተላልፍ ለበሽታ እናም ለጉዳትም ይዳርጋችኋል። 13ኛ የተሳሳቱ ምርቶችን መጠቀም ነው። ለቆዳችሁ አይነት የማይስማሙ ምርቶችን መጠቀም ነባሩን የቆዳ ህመም ሊያባብስ ወይም ደግሞ ወደ አዲስ የቆዳ ችግር ሊያመራ ወይም ደግሞ ሊያስከትልባችሁ ይችላል። ለቆዳችሁ የሚስማሙ ምርቶችን በተቻላችሁ መጠን ሐኪማችሁን አማክራችሁ መጠቀም ይመከራል። 14ኛ ደግሞ ከመተኛታችሁ በፊት ፊትን አለመታጠብ ነው። ቅድም እንዳልኳችሁ ፊታችሁን የምትታጠቡ ከሆነ ጠዋትና ማታ ሁለት ጊዜ ታጠቡ። ጠዋት ከእንቅልፋችሁ ስትነሱና ማታ ደግሞ ከመተኛታችሁ በፊት። ከመተኛታችሁ በፊት ፊትን አለመታጠብ በቆዳችሁ ላይ ቆሻሻዎች፣ ዘይትናም ባክቴሪያ እንዲከማች ያደርጋል። ይህም ወደ ጉዳትናም ወደ ቆዳ መድረቅ ወይም የቆዳ ችግሮችን ሊያስከትልባችሁ ይችላል። 15ኛ ደግሞ ጠንካራ ያለ ንጥረ ነገር ያላቸውን የቆዳ ምርቶችን መጠቀም ነው። እንደ አልኮል ወይም ደግሞ ሽቶ ያሉ ጠንካራ ንጥረ ነገሮችን መጠቀም ቆዳን ከማስቆጣት በተጨማሪ ወደ መቅላትናም ወደ የቆዳ መድረቅን ያስከትልባችኋል። 16ኛ የፀሐይ መከላከያ ወይም ደግሞ ሰንስክሪንን አለመጠቀም ነው። የፀሐይ መከላከያ ወይም ደግሞ ሰንስክሪን አለመጠቀም ለፀሐይ መጎዳት፣ ያለ እድሜ እርጅና እናም ለቆዳ ካንሰር የመጋለጥ እድልን ይጨምራል። ስለዚህ የሚስማማችሁን ሰንስክሪን ምንጊዜም ቢሆን መጠቀም ይመከራል። በተለይ የስራ ቦታችሁ ፀሐይ ያለበት ቦታ ከሆነ
17ኛ አንገትንናም ደረትን ችላ ማለት ነው። አንገትንናም ደረትን መታጠብናም እርጥበት አለማድረግ ያለ ጊዜው እርጅና እናም ያልተስተካከለ የቆዳ ቀለምን ያስከትልባቸዋል። 18ኛ የትራስ መያዣን አዘውትሮ አለመጠቀም ነው። የትራስ ጨርቅ የምንለው ማለት ነው። የትራስ መያዣን አዘውትሮ አለመቀየር ቆሻሻ፣ ዘይትና ባክቴሪያን ወደ ቆዳችሁ ሊያስተላልፍ ይችላል። ይህም የተደፈነ የቆዳ ቀዳዳዎችን ያባብስባችኋል ማለት ነው። 19ኛ ደግሞ ሙቅ ፎጣዎችን መጠቀም ነው። ትኩስ ፎጣዎችን መጠቀም የተፈጥሮ ዘይቶቹን ቆዳ በመክፈፍ ወደ ድርቀትናም ብስጭት ይዳርጋል ማለት ነው። 20ኛ ደግሞ ሜካፕን በትክክል አለማንሳት ነው። ሜካፕን በትክክል አለማንሳት ወደ የቆዳ ቀዳዳ መደፈንናም የደነዘዘ ቆዳንም ያስከትላል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የፊት ቆዳችሁ እንዳይጎዳ ወይም ደግሞ ፊታችሁን በምትሰጠውበት ጊዜ የምንሰራቸው በርካታ ስህተቶች እነዚህ ናቸው ማለት ነው። ስለዚህ ከነዚህ ችግሮች እንደተማራችሁ ተስፋ አደርጋለሁኝ። ከዚህ በኋላ እነዚህን በርካታ ስህተቶችን እንደምታስተካክሉም ሙሉ እምነት አለኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በድጋሚ በቅንነት ላይክ እና ሼር ማድረጋችሁን አትዘንጉ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በኮመንት ላይ ማስፈር የምትችሉ ይሆናል። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።